ምን አለ ይመስለሽ ሁለተኛ እንዳጨረሰው ሁለተኛ ይስጥ ፈልጋል አንተ አውበል አው ያባትሽን በሬ ሶረንን መስለሽ ያባትሽን በሬ መካለን መስለሽ ይሄል ጃበዴ ታስቢኛለሽ ሁለተኛ ሚስት ማግባት ስታስቡ ይሄን ከባድ ሐዲስ አስተውሱ ስለ ሁለተኛ ምርገም ማለት ነው እስኪ ሴቶች ምን ይላሉ ባልየው ሁለተኛ ለደግም ነው ሲል እና ሁለተኛ ሌላ ሊያገባ ከፈለገ እንዴት ሪአክት እንደሚያርጉ ሚስቶች ምናምን حبيبتي تقرأ القرآن؟ إيه حياتي أقرأ زين أنت مؤمنة بكلام رب العالمين؟ إيه طبعاً شبيك؟ رب العالمين مو حلل أربعة؟ إيه؟ راح أزوج عليك لا تكفرنا بالله السلام عليكم ورحمة الله وبركاته ودنا يتكبرات ويا موبي ميديا بيتسب እንግዲህ በሌላ ቪዲዮ ዛሬ ብቅ ብያለሁ። ዛሬ ደግሞ ሁለት ስለ ሁለተኛ ምርገም ማለት ነው። እስኪ ሴቶች ምን ይላሉ ባልየው ሁለተኛ ለደግም ነው ሲል እና ሁለተኛ ሌላ ሊያገባ ከፈለገ እንዴት ሪአክት እንደሚያርጉ ሚስቶች ምናምን እንት ተቅራይ ቁርአን ايه حياتي اقرا زين انت مؤمنه بكلام رب العالمين ايه طبعا شبيك رب العالمين مو حلل اربعه ايه راح ازوج عليك لا تكفرنا ناله ማለት ነው ይተያዩ እና አቡ አሚራ ሁለተኛ ለደግም ነው ይያለ ሲናገር ኡማ አሚራ ጠገቡ ነበረችና እንዴ ነበር መስታዩ እንዴ ጆሮ ነው አቡ አሚራ ምናምን ያለች ነበርና በጣም ነው የተመቸኝና ይሄ እስኪ እሱን ቪዲዮ አይተን እንመጣለን ሰላም አለይኩም ሀቢ እንዴ ነው ሰላም ነው አዎ አልহামዱሊላህ አንደኛውንማ ቆየው ከወሰድኩኝ ወስጃታለሁ ሁለተኛውን ባለፈው ወሰድኳትኝ አዎ ሁለተኛውን ነው ወሰድኳት ይባለፈው አሁን ሶስተኛ እየፈለኩ ነው ኢንሻአላህ እስኪ ዱአ አርግልኝ አዎ አዎ ሶስተኛ አላህ ይረዝቀይ ብለ ዱአ አርግልኝ ኢንሻአላህ ላላ ሳውዲ ሞልቷል አሉ ማሻአላህ አንደኛውን ማ ቆድሩ ነው ወሰድኳት እንኳን አንደኛውን አሁን በቅርብ የዛሬ 2 ሳምንት ነው 3 ሳምንት ሁለተኛውን ወሰድኳት አሁን ሶስተኛ ኢንሻአላህ باذنላህ ያው መቼም የወንድም ዱአ ይደርሳል በአላህ ዱአ አርግልኝ ኢንሻአላህ ሶስተኛውን ይረዝቀይ ቆይ መስለሽ ነው ባል አ ምን ተቆጣሽ ምንድነው ሁለተኛ ሶስተኛ ምግብ ቢ ምን ነገርም ቢ እንዴት ሁለተኛ ሶስተኛ እየሰማ ምንድነው ሁለተኛ እና ሶስተኛ ሁለተኛማ ያው ሁለተኛ እንትን ነው ሁለተኛ ክትባት ነው አሁን ደግሞ ሶስተኛ ክትባት መጥቷል አለ እሱን ለወሰደ ኢንሻአላህ እንጂ ብለው አርግኝ ሶስተኛው እንደውስ እንደዛ ትደኝም እንዴት አለ የበለሽ ተቆጣ የበለሽ የበለሽ ታሳሼ ታሳሼ ታ ወጫቸው ያው እንግዲህ በኮሜንት እስኪ ያለ አሳባችሁን አስተያየታችሁን አስቀምጡልን ሌሎችም አሉ ደሞ እስኪ እነዚህ ሁለቱም ባለትዳር ናቸው እና ባልየው እንግዲህ ኮሜንት ላይ አንዷ ተጽፋለች ስለ ሁለተኛ ሚስ ብላት ትጽፍለትና ስለዛ ሚናገረው ነገር ደሞ እናያለን እስኪ ወንድማችን ሚሱ ሚስት እንዴት ሪአክት እንደምታረክ ሁለተኛ ሚስት ምናምን ሲባል ስለ ሁለተኛ ሚስት ሰማ እንዴት ሪአክት እንደምታረክ እሷን እስኪ ሰምታናት እንምጣ ደሞ ሃያቲ ባናዶልን ታቀፋለሽ ባናዶል ማለት ሃያቲ ባናዶል እቺ ኮሜንት ተጠቃይ ሚስተሯ እሺ እሷ ደሞ ምን አለች እሷም ማልኩሽ በኮሜንት ምን አለ ይመስለሽ ሁለተኛ ያጨረሰው
ማለቴ ነው እኮ ሰሞኑን የተሰራውን ቪዲዮ ኮሜንቱን ሰብሰብ አድርገን አስተያየታቸውን በቪዲዮው እንሰራላችኋለን። ሙሽ ምን አለች እሷማ በኮሜንት አልኩሽ? ሁለተኛ ሚስት ተስፋ ቁረጣ አለች። እውነቷን ነው ነው ቀልዷል ወንድ ጎበዝ። ሁለተኛ ሚስት ፈልጋል አንተ? አው በል አው ወጣ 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 አራቱ ሚስቶች እኔ ነኝ። طيب من نو عندي فين خلاص جريت تمام شي شعرت مستر كان شي ايوه عرفت مستر شي انت طيب عندي دمو كومنت لما تصفلوني متصفلوا تشالاچو لمن دينو لبالشانچ جغنا سمي يدرلشم لبالشان فكرش لات مستر طيب من بيجي انا فقد لات اني كاربيت صلوت على بالي مستر فكاي ها سلازي اني الفقدي لبالي مستر الفقدي اني بقاول ስለዚህ እኔ ለባሌ ሚስት አልፈቅድለትም። እኔ ባረቤት ላቤን ጥምቅ እያረኩኝ ባረቤት እየተቃጠልኩኝ ሀብታላችሁ ያረቤት በማንም ያን እየተገረፈኩኝ ሰርቼ እየመጣሁኝ ባሌ ሁለተኛ ሚስት ልድር ለአላደርገው መቼም። ጠይብ ጀግና ሱመያ ማለት እኔ ነኝ። ጠይብ አረቤት ጥምቅ ሰርቼ እየመጣሁኝ ባሌ ጋር በፍቅር ምኖር ማለት ነው። ስለዚህ እኔ ባሌን ሁለተኛ ሶስተኛ ሚስት አልድርም። ራሳችሁን የሚያማችሁ ካላችሁ ህመማችሁ ለምን አልፈቀድሽም ብላችሁ ማለት ነው። ስለዚህ ጀግና ሱመያ አይደለሽም። እንዴት አትፈቅጂለትም? ሸሪዓው እኮ ያዘዘ ነው። ሸሪዓው ማለት አላዘዘም ማለት ነው። አዎ አዟል። ገና እኔ አልፈቅድም። ለባሌ ማልፈቅድ በመግነት አለ። እኔ አረቤት እየተጠመኩኝ በአይን እየጠረኩኝ ከሀጅ ነብዩ እንዲ ጋር እየተጋፋሁኝ ባሌ ጋር መቀመጥ እየፈለኩኝ ግን ከባሌ ጋር ተነጥዬ ይሄርኩኝ እዛ ሰው ቤት እየተሰረበኝ እንዴት ለባሌ ሁለተኛ አንደኛዋን እንኳን ሀቅ በጣም ነው የሚከብደው። ነብያችን ሰለላሁ ዐለይሂ ወሰለም እቺን ሐዲስ ብለዋል። ሐዲሷን ሰምተን እንምጣ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንደሞቼ ሁለተኛ ሚስት ማግባት ስታስቡ ይሄን ከባድ ሐዲስ አስታውሱ። ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ من كانت عندهم رأتان فمال الى احداهما جاء يوم القيامه وشكهما عيل ሁለት ሚስት ኑረውት ወዳንዷ የተዘነበለ ሰው የቂያማ ቀን አንድ ጎኗ ዘንብሎ ባንድ ጎኑ ብቻ ይመጣል አሉ። ሌላም ሐዲስ ላይ እንዲህ ብለዋል፣ من كانت عندهم رأتان فلم يعدل بينهما جاء يوم القيامه وشكه ساقط ሁለት ሚስት ኑረውት በመካከላቸው ፍትህን ያልሰራ ሰው የቂያማ ቀን አንድ ጎኑ ወድቆ ባንድ ጎኑ ብቻ ይመጣል አሉ። በጣም ከባድና አስፈሪ ሐዲስ ነው። አላህ ሱብሃነሁ ወተዓላ ቁርአን ላይ እስከ አራት ማግባት ከፈቀደ በኋላ ምን አለ? فإن خفتم ألا تعدلوا فواحدة ተናለ በመካከላቸው ፍትህን የማትሰሩ ከሆናችሁ ፍትህን እንደማትሰሩ ከፈራችሁ አንድ ብቻ ግቡ ብሎ ተናገረ። ስለዚህ ይሄን ሐዲስ እናስተውለው። አሰላሙ አለይኩም። እንግዲህ ሐዲሱ እንደሰማችሁት ነው። ሁለተኛ ሚስት እንዴት እንደሆነ ኢንሻአላህ ሁላችንም የሚስቶቻችን ሐቅ እንወጣ ያርገን። በሚቀጥለው ቪዲዮ እስከምንገናኝ አላህ ይጠብቃችሁ። ቪዲዮውን ላይክ ሼር ማድረጋችሁ ሰላም አለይኩም።